benarkah tante? Hah? Okay. በናዝሬቱ ጌታ በኢየሱስ ስም In the name of Jesus Christ. በኢየሱስ ክርስቶስም ልቀቃቸውና Free. They are free. Hallelujah. ኢየሱስ ይባረክ. ለጌታ ለኢየሱስ ክብር. እንኳን ደስ አለሽ ጌታ ገርመጣሽ አንቺ. ከጀሬ እጀሬ እጀሬ ከሚባል ኢየሱስ ክርስቶስ ፈትሻል ከማጋ መጣሽ እቴ አለ ሰው ይጀኔ መጣ ከማጋ ታምሩ ይባላል ታምሩ ናስቲ ሷለት ያመጣች ለምን መጣህ አንተ ወስዳhallው ይሄ የሚያሰቃይህን ይሄ የሚያስቸግረን ሰርተ የማታገኘውን እሰራለሁ እድሜ ቆጥራለሁ እድሜ ነው ናስቲ ጋስቲ በመንፈሴ ግርማ የሚባል ሰው ያለ ይሄ ሰው የት ነው አሁን የሚኖረው አይጀሬ እጀሬ ነው የሚኖረው አንተ ኮኮብ ተይዟል ብዙ ትለፋለ ትለፋለ ከሰው በላይ ግን አይሳካል አይሳካ እና እሷ ነች ላንተ አንተን ይዛ መጣች አንተን ይዛ መጣ ግን እሷ ራሷ ተፈወሰች ሉክ ልጅ ወልደና ባለቤቴ ነው በፊት 20 እና ምናምን her husband before but not now this is an ex husband የፈታችሁን ባል ና ተፈወስ ብላ ይዛው መጣች እንዴት አይነት ሴት ነች አጨብጭቡላ አንድ አንድ ሰው ባሌ ለምን ገደላ ይገባም ደሙ ለሱን ይዤ ልምጣ ነው እሷ ግን አንድ ልጅ ወልዳለች እና ባሏን የፈታችሁን ባሏን ይዛ ለጌታ ክብር ስጡ ባካችሁ ማይ ጋድ ማይ ጋድ ማይ ጋድ አንተንም ግርማ የሚባል ሰው አስሯል እኔ ፈታሉ ዛሬ አንተ አሜን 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 ስለቱ ጌታ በኢየሱስ ቻይ ፍሪ አሶ ብርከ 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 በናዝሬቱ ጌታ በኢየሱስ ፍሪ አሶ ብርከ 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 ፍሪ ሂስ ፍሪ ሂስ ባይንድድ ሂስ ፍሪ ለጌታ ለኢየሱስ ክርስቶስ ሄይ ኦብዬ በመስካናይ ኦብዬ በመስካናይ ሆልበል እግዚአብሔር ይክበር ኦብዬ በመስካናይ ኦብዬ ታላቅ ሽበር የሚውጠውን ፈንቆ እንደሚያገሳ አንበሳ ዙሪያ ዙሪያዬን ቢያንዣብብ ሰላም ደርሶ ሊነሳ መጣ ከሰማይ ወረድ ነደደ የአባቴ ቁጣ አይሰማኝም በሳት ቀጠሮ ቀጠረኝ ጠላት በበቀል ሳይወጣ እስቲ መሰለ ብችል ስልጣን የለውም በኔ ላይ አለቃ አይሆንም የበላይ እንዲያው አይደለም መጓደሬ ወደ ላይ ወደ ስልጣን የለውም በኔ ላይ አለቃ አይሆንም የበላይ እንዲያው አይደለም መጓደሬ በመስቀል ሞት ነው መወል እንኳን ደስ አለ አሜን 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 ይሄ ግርማ የሚባለው እቺን እኔ ከሷ አንድ ልጅ ወልጄ ግርማ የሚባለው እቺን ልጅ ነው ያገባ አሁን እሱ እኔ እቺን ባለቤቴን በእጦት በደህንነት ነው የተላየን እንጂ ተጣልተን አይደለም ከማጋና ምትኖር ያንቺ እኔ ውጭ ነው የሄድኩት ይቸው ማለት ነው አንድ ልጅ ወልጄ ቁሚ እዚህ ጋር የእግዚአብሔርን ፍቃድ ትሰማለሽ እሰማለሁ ብቻ አንተ የእግዚአብሔርን ፍቃድ ትሰማለህ እሷን መለየትህን እግዚአብሔር አልፈልግም አሜን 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 አንተ እሷን የተለየኸው ስለታሰርክ ነው ያ ስራት ተበጥሷል አሜን አሜን እያት እስቲ እሷን እዩ እስቲ አንቺ አይ የሚውጠውን ፈንቆ እንደሚያገሳ አንበሳ ዙሪያ ዙሪያዬን ቢያንዣብብ ሰላም ደርሶ ሊነሳ አረ ይሰማ መጣ ከሰማይ ወረደ ነደደ የአባቴ ቁጣ
ቀጠሮ ቀጠረኝ ጠላት በበቀል ሳይወጣ ወደ ላይ ስልጣን የለውም በኔ ላይ አለቃ አይሆንም የበላይ እስቲ የዘለላችሁ ስልጣን የለውም በኔ ላይ አለቃ አይሆንም የበላይ እንዲያው አይደለም መግባረዴ በመስቀል ስልጣን የለውም በኔ ላይ አለቃ አይሆንም የበላይ እንዲያው አይደለም መግባረዴ በመስቀል ሞት ነው መው እምባሽ ታበሰ ባልሽ ተመለሰ አሜን ወንድሜ እምባ ታበሰ አሜን ካና ሰርፕራይዝ እኔ አንድ ትልቅ ነገር ልንገር ማልቲ ሚሊየነር የሚያረቀባት ላይ ለመጥቷላው አሜን አሜን ያ መከራ ወደ ኋላ እስከዛሬ የለፋህበት ነገር እጅ ላይ መጣ አሜን እንደገና አቀፋት አሜን ቻካፑራ ሃ ግሎሪ ግሎሪ አሜን አሜን ተሰብሯል ስሚኝ እግዚአብሔርና መስክኝ አሜን አባቴ እግዚአብሔር ያው ያው ወለላ አለ አረ እንል ባልልኝ የእግዚአብሔር እጅ ያለበት ቦታ የተጣላ 20 አመት ቢያልፈውም ይታረቃል። የፈረሰውን ሰይጣን ያፈረሰው እንደገና አጋንንት ነበር ያፈረሳት ያፈረሰው ሲወጣ እንደገና ትዳራችሁ በማይሆን ምክንያት የፈረሰ አጋንንት ነው ኑ ልክ እንደ ህቴና እንደ ወንድሜ ህይወታችሁ ይለወጣል የእግዚአብሔር ሰው ልጅ ፈልጋለሁ ልጅ ትፈልጋለሽ አዎ የእግዚአብሔር ሰው ና እዚህ ጋር ና እዚህ ጋር እዚህ ጋር ቁም she said I need a child now I pray the same year next year she's going to have it the same year next year okay lowlatum nemtsalew sami manno sami eh turiye ye zari amat ishi egzabier so kazi so gara ishi egzabier izesh ya ye zari amat amen I heal you ehe kalabet she took to the witch places and that witch arrest these things ehe kalabet ጠንቋይ ጋር ይዛው ሄደው መተት አርጎበታል የለማው no witch here amen there is no witch here because I break that witchcraft spirit ይገባል እዚህ ውስጥ እንካስ ያስገባው እዚህ ውስጥ አስገብቶታል ለለለለለ miracle after miracle wait la balabetwa aw raswa tatil listen look man of god he took out from his finger this man his own gold ring he took out and this man doesn't have any covenant ring on his finger so willingly I allow him to put on his finger by herself he said iyale yallo samachu ihe qalabat yene no ala yabat እሱ ግን ቀለበት የለውም ራሷ በጇ እንድታረግለት ሰጣውታል ሰይ አይ አርግለት ራስሽ አርግለት አሜን ክብራችን ተጋቡ ማለት አሜን ክብራችን ኢየሱስ ሰላማችን አሜን ክብራችን ኢየሱስ ነው ደስታችን አሜን ክብራችን ኢየሱስ ሰላማችን ሙሽሪታለች ክብረ ኢየሱስ ነው ሙሽራው አለ ክብረ ኢየሱስ ነው ባርሱ ፊቱ ነን ቃል ተግባብተናል የቤቱን ራስ ወደላል አሜን ክብራችን እሱ ነው ውበታችን አሜን እሱ ነው ውበታችን አሜን ክብራችን
እሱ ነው ደንበታችን አሜን ክብራችን ኢየሱስ ሰላማችን What a God we serve! እንዴት ያለ አምላክ ነው እናመልከው እናገለግለው I know he's a spirit but at least you should have to show your love for him Jesus we love you Jesus እንኳን ደስ አለህ ወንድሜ ደስ ይበልህ ሰርግ ተጀመረ ታድሳል በሰላም ይ በጣም ነው ደስ ያለኛል I am very happy say የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ